ሰላም ጤና ይስጥልን ውድ አርቲስት ቤተሰቦች፣ ይህ የመስከረም 8 2014 ዓ.ም ምረት የለተ ቀዳሜ አርቲስት ኦንላይን ዜናችን ነው። ከዜናዎቹ ጋር ኤርሚያስ አደነ ነኝ። ጤና ሚኒስቴር ከሽብር ቡድኑ ነጻ በሚሆኑ አካባቢዎች ለህዝብ አገልግሎት የሚሰጡ የጤና ተቋማት በአፋጣኝ ስራ እንደሚጀምሩ አስታወቀ። የጤና ሚኒስቴርና የአማራ ክልል ጤና ቢሮ የስራ ኃላፊዎች በሸድሆ መቄት አንደኛ ደረጃ ሆስፒታል በመገኘት በአሸባሪውና ወራሪው የተነግ ቡድን የተዘረፉና የወደሙ ንብረቶችን ተመልክተዋል። የጤና ሚኒስትር ዴታ ዶክተር ደረጀ ዱጉማ ጉብኝቱ በሆስፒታሉ ላይ የደረሰውን ጉዳት በመለየት አስፈላጊውን ቁሳቁስ ለማሟላት ይረዳል ብለዋል። ከ35 ሚሊዮን ብር በላይ የሚገመት የሆስፒታሉ ቁሳቁስና መድኃኒቶች ተዘርፈዋል ያሉት ዶክተር ደረጀ በገንዘብ ሊተመን የማይችል የመረጃ ሀብት እንደወደመም ጠቁመዋል። የአማራ ክልል ጤና ቢሮ ምክትል ኃላፊ ታሪኩ በላቸው የሆስፒታሉ አጠቃላይ የሕክምና መገልገያ መሳሪያዎች መዘረፋቸውንና መውደማቸውን እንዳረጋገጡ ገልጸዋል። በአጭር ጊዜ ውስጥ እናቶች የወሊድ አገልግሎት እንዲያገኙ፣ የድንገተኛ ሕክምና አገልግሎት እንዲጀመር፣ የሕፃናት ክትባትና መደበኛ የሕክምና አገልግሎት እንዲጀመር እንደሚደረግም ሚኒስትር ዴታው ተናግረዋል። እስካሁን ባለው መረጃ በክልሉ ሙሉ በሙሉ አገልግሎታቸው የተቋረጠ 20 ሆስፒታሎች ደግሞ የተዘረፉና የወደሙ ናቸው ተብሏል። ከአሸባሪ ቡድን ነጻ በሆኑ አካባቢዎች በአስቸኳይ የጉዳት መጠንን በመለየት የጤና ተቋማቱ ሊሟላላቸው የሚገባውን ግብዓቶች እንዲያገኙ ጥረት እየተደረገ መሆኑን በጉብኝቱ ወቅት ተገልጿል። የሲቪል ማህበረሰብ ድርጅቶች ጥምረት ለኢትዮጵያውያን የተሰኘው ድርጅት ህወሓት በዓለም አቀፍ ህግ በጦር ወንጀለኝነት መጠየቅ አለበት አለ። ጥምረቱ በኢትዮጵያ ያለውን ወቅታዊ ጉዳይ በሚመለከት በሰጠው መግለጫ አሸባሪው ህወሓት በሰላማዊ ዜጎች ላይ ለፈጸመው ጥቃት በዓለም አቀፍ ህግ በጦር ወንጀለኝነት እንዲጠየቅ ጥሪ አቅርቧል። የጥምረቱ ሰብሳቢ አቶ ጋሻው ሽባባው ጥምረቱ አሸባሪው የህወሓት ቡድን በአማራና አፋር ክልሎች ወረራ በመፈጸም በሰላማዊ ዜጎች ላይ የፈጸመውን ጥቃት አጥብቆ እንደሚያወግዝ ተናግረዋል። አሸባሪ ቡድን በሀገራችን ሰላማዊ ዜጎች በቤተ ክርስቲያንና መስጂዶች፣ በትምህርት ቤቶችና ጤና ጣቢያዎች እየፈጸመ ያለውን ጥቃት አጥብቀው እንደሚያወግዙም ገልጸዋል። አሸባሪ ቡድኑ በወረራ በያዛቸው በአማራና በአፋር ክልሎች በሚገኙ አካባቢዎች በሰላማዊ ዜጎች ላይ ለፈጸመው ጭፍጨፋ በዓለም አቀፍ ህግ በጦር ወንጀለኝነት ያስጠይቋል ብለዋል። ኢትዮጵያውያን አሸባሪው የህወሓት ቡድን ሀገር ለማፍረስ እያደረገ ያለውን ተግባር በመመከት እያሳዩት ያለውን ትብብር አጠናክረው እንዲቀጥሉም ጥሪ አቅርበዋል። ጥምረቱ በኢትዮጵያ ላይ ጫና ለማድረስ የሚደረግ የትኛውንም አይነት ጥረት እንደሚቃወምም ገልጸዋል። አንዳንድ የዓለም አቀፍ መገናኛ ብዙሀን የሐሰት ዘገባ በማሰራጨት በሌሎች የአፍሪካ ሀገራት ላይ የተፈጸመውን የዜጎች እልቂት በኢትዮጵያ ለመድገም ከሚያደርጉት እንቅስቃሴ መታቀብ እንዳለባቸው ጥምረቱ አሳስበዋል። አንዳንድ ምዕራባውያን ሀገራትና አሜሪካ በኢትዮጵያ ላይ እያደረጉት ያለው ጫና በሀገሪቱ ጠንካራ መንግስት እንዳይፈጠር ከመፍራት የመነጨ ነው ሲሉ የፖለቲካ ተንታኙ አቶ አንዳርጋቸው ጽጌ ገለጹ። አቶ አንዳርጋቸው ጽጌ ለኢትዮጵያ ፕሬስ ድርጅት እንደገለጹት ምዕራባውያንና አሜሪካ በለመዱት መልኩ በኢትዮጵያ ደካማ መንግስት እንዲኖር ይሻሉ። ለዚህ ደግሞ ጥቅማቸውን ያስከብረልናል የሚሉትን አሸባሪን ህወሓት የስልጣን ተጋሪ ለማድረግ ወይም ወደ ስልጣን ለመመለስ በኢትዮጵያ ላይ የተለያዩ ጣልቃ ገብነቶችና ጫናዎችን እያደረጉ ነው። እንደምንም ብለው ጥቅማችንን ያስከብርልናል የሚሉትን ቡድን የስልጣን ተጋሪ ለማድረግ ወይም ወደ ስልጣን መመለስ ያዋጣል በሚል በያዙት አቋም በኢትዮጵያ ላይ ጣልቃ እየገቡ ነው ብለዋል። ራሳቸውም ቢሆኑ የመከላከያ ኃይላቸው ላይ እንዲህ አይነት ጥቃት ከፈጸመ አካል ጋር ይደራደራሉ ወይ የሚሉት አቶ አንዳርጋቸው ከአሸባሪው ኃይል ጋር ምንም አይነት ተጽዕኖ አድርገው ተደራደሩ ሲሉ እንደማንደራደር በግልጽ መናገር ያስፈልጋል ብለዋል። ሀሳባቸውን በግልጽ በመቃወም ኢትዮጵያውያን ከአሸባሪና የሀገር ሉዓላዊነት አሳልፎ ከሚሰጥ ቡድን ጋር የመደራደር ባህል እንደሌላቸው አስረግጦ መናገር ይገባል ሲሉ አቶ አንዳርጋቸው ገልጸዋል። ቀደም ሲል ምርጫ ባልተካሄደባቸው አካባቢዎች መስከረም 20 ለሚካሄደው ምርጫ ቦርዱ አስፈላጊውን ዝግጅት ማጠናቀቁን ገለጸ። የኢትዮጵያ ብሔራዊ ምርጫ ቦርድ የኮሚኒኬሽን አማካሪ ሶሊያና ሽመልስ ለኢትዮጵያ ፕሬስ ድርጅት እንደገለጹት ምርጫው በኢትዮጵያ ሶማሌ፣ ሀረሪ፣ ቤንሻንጉል፣ የደቡብ ብሔር ብሔረሰቦችና ህዝቦች ክልልና በድሬዳዋ ከተማ አስተዳደር በተያዘለት መስከረም 20 ቀን 2014 ዓ.ም ይካሄዳል። የኮሚኒኬሽን አማካሪዋ እንደገለጹት በተለያዩ ምክንያቶች ምርጫ ሳይካሄድባቸው በቀሩት የኢትዮጵያ ሶማሌ፣ የሀረሪ፣ የቤንሻንጉል፣ የደቡብ ብሔር ብሔረሰቦችና ህዝቦች ክልልና የድሬዳዋ ከተማ አስተዳደር አንዳንድ አካባቢዎች ቦርዱ በያዘው መርሃ ግብር እንደሚካሄድ ተናግረዋል። አስፈላጊው ዝግጅትም ከወዲሁ ተጠናክሮ መቀጠሉን ገልጸዋል። የደቡብ ምዕራብ ኢትዮጵያ የክልልነት ህዝበ ውሳኔ በዕለቱ ከምርጫው ጋር ጎን ለጎን አብሮ እንደሚካሄድ አማካሪዋ ሶሊያና ለኢትዮጵያ ፕሬስ ድርጅት ተናግረዋል። እንደ ሶሊያና ገለጻ ህዝበ ውሳኔ በኮንታ፣ በምዕራብ ኦሞ፣ በቤንቺ ሸኮ፣ በከፋ፣ በዳውሮ፣ በሸካ ዞኖች ከምርጫው ጋር ተያይዞ መስከረም 20 የዞኖቹን በጋራ አንድ ክልል የመሆንና
አለሞን ህዝበ ውሳኔም አብሮ ይካሄዳል ብለዋል። ውድ የአርትስ ቤተሰቦች ለሳቱ የያዝናቸው ዜናዎች እነዚህን ይመስሉ ነበር። ሰናይ ጊዜ።